ቢያንስ ለምንድን ነው የከሌና የዳይትና የነብዩ የሚባሉ ልጆች አሉኝ ብሎ ያላለው ብሎ ነው የጠየቀኝ። እነት ነው ቴዲ ካርጎ ነበር እዛ እሱ ጋር ነበር ያው አይቻለም ነበር በሰዓቱ ገር ማረግ ነበር። ነበረባት እሷ ራሱ እርግጠኛ ነሽ እንደምታውቅ ተዋወቃላችሁ? አዎ በደምብ ሾፒንግ ታደርግልኛል። እስቲ ቪዛ እንኳን የሶስት ወር አልቆብኝ በጣም አስታውስ። አልደወልክለትም ለአባት? እንዴት እኔን ሳታነሳ እንዴት ስሜን ሳጠራላልከው? አልደወልኩለት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንደምን አላችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እንግዲህ መግቢያ ላይ ቀንጨብጨብ አድርጌ ቪዲዮዎችን አስገብቼላችኋለሁ። በዚህ ቪዲዮ ብዙዎቻችሁ እየሰራችሁ ነው። እኔም ያለኝን ይሄ አስተያየት ለማስተላለፍ መጥቼላችኋለሁ። ወይ ወንዶች ሴቶችን እኮ አቃጥለው ሊደፉ ነው የተነሱት። በሚዲያ ላይ የሚወጣው ሁሉ ብር የሚበላው ወንድ፣ እዚህም አስረግዞ የሚጠፋው ወንድ፣ ልጅ የሚከዳው ወንድ። ኧረ ምን አይነት ጊዜ ላይ ነው የደረስነው? እኛ ሴቶች ሞኝ ልብ አንኖረን ሁሉንም ወንድ ፍቅር የማሬ ወል ላይ የሚለውን ሰው እናምናለን። ጉድ ሰይፉን ማያመጣበን ገና እኮ ሰይፉ ማያስተዋውቀን ነገር የለም። ብዙ ነገሮችን ያስተዋውቀናል። ከዚህ በፊት ኢሳም ሀበሻ ሚስቴ፣ እህቴ፣ በጣም ማማክራት ጓደኛዬ ብሎ ሚዲያ ከዚህ በፊት አሳምቶን ወይም ደግሞ አስተዋውቀን ነበር። ኢትዮ ኢንፎ ደግሞ ሚስት ነን የሚሉትን ብቅ ታረጋቸዋለች። ብቅ ይሄው ከዚህ በፊትም በኢትዮ ኢንፎ ነበረ የኢሳም ሀበሻ ሚስት ተለያይተናል ያለችው። አሁን ደግሞ የዚህ ማነው ኤልያስ ነው እንዲያው ስሙን ምን ይጥራው ነው ይባለው። እሱ ደግሞ የእሱ ሚስት ደግሞ ይሄው አግብቻለሁኝ ሚስት የልጆች የአንድ ሴት ልጅ አባት ሆኛለሁ ሲል ትንሽ ለልጆቹ ሚስቱን ይተዋት፣ ትንሽ ለልጆቹ አእምሮ አያስብም። ህፃን ልጅ አባት የሴት ልጅ አባት ነኝ የእንትን አባት ነኝ እንጂ ብሎ ሲያወራ ትምህርት ቤት ሂዶ ያንተ አባት አይደለም አባት አይደለም ብለው ልጁን እንደዛ ሲያሰቅ የአእምሮ ጭንቅላቱን ሲበርዙበት ምን ተሰማው? አሁን ተቆርጦብኝ ነው እንጂ እኔ ብዙ ተናግሬ ያለሁኝ የእሱን ቪዲዮ ሲጀመር ማለት ነው። የእሱን ቪዲዮ ከተናገረ ስለ ቀድሞ ልጆቹ ካወራ ማን ነው የእሱን ቪዲዮ የሚቆርጠው? መጀመሪያም ገና ሲጀምር ገና የዚችን እና ይችን ልጅ እኮ ይችን ሴትዮ ያገባት ብር አላትና ነው። ብር ቢኖራት ነው እንጂ ብር ባይኖራት ተመሳሳይ ኑሮ ከዛችኛ ቤት እንኳ የሚኖሩ ከሆነ አይጠጋትም ነበር። ብር ኑሯት ነው። እኛ ወንዶች ሲባሉ እኮ ብር ያኖራትን ሴት ያችን ይፈነግልና ወደዛች ይሄዳል። ኧረ ተው ወንዶች ተው ተው፣ ለልጆቻችሁ ሰቡ። እኒህን የመስሉ ልጆችህን ለምን አባታችን አይደለም እንዴ ብሎ ለእናታቸው ስትጠይቁ ድረስ አሁን ምን አልክ? የምወዳችሁ ድሮም አሁንም ወደፊትም እናንተ ናችሁ። የአይኔ ብሌኖች ነው አንድ ሁለት አይነን ያጥፋ ወደዛ ደግሞ አይኔ ብሌኖች ይላል እንዴ? ሁለት አይኑን ነበር ማጥፋት። ሰይፉ የእሱን ቪዲዮ መቼም አይቆርጥበትም ማለት ልጆቹ የነዚህ ለወደፊት እንደዚህ በርከት ብለህ ስትመጣ ሶፋና ተለቅ አድርጌ ጠብቀሃለሁ ሲለው ለምን ሁለት ልጆች አሉኝ ሌሎችም ልጆች አሉኝ አላለም? ለምን እንደ ምንም ቢሆን እኮ ወልዷቸዋል፣ ልጆቹ ናቸው፣ አባታችን ነው ብለው ልጆቹ አባታችን ለምን እንደዚህ አረገ ብለው እንዳስቡ ያደርገዋል። በዚህ ህፃን እድሜው ስለ ትምህርት ያስብ ወይስ አባቱ ስለከደው ያስብ? በጣም ነው የሚያሳዝነው። ይችኛዋ ደግሞ ማለት ነው አዲሲቱ ደግሞ የዚህ አይነት ሁለት ሚስት እንዳለው ልጅ እንዳለው ስታቅ ስታገባ ትንሽ ጭንቅላቷ እንትላል። ነገ ጧት ሲየሱ በእሷ እንደማይደርስ ምን እርግጠኛ ናት? መቼም ጓደኛሞች ነን ብላለች። እንዲችኛዋ እንዳለችው ጓደኛ ቪዛ የራሱ ተቃጥሎብኝ ሊቃጠልብኝ እሷ ነበረች ያስተካከለችልኝ፣ ስራ እንትን ታመጣልኝ ነበረ አለች። እንግዲህ ባሏ መሆኑን ታውቃለች። እንዴት እነዚህኞቹ ልጁን ጣል አድርጎ ሲጀመር እዛ አንድ ልጅ አለች ሲል አይ ሌላ ልጆችም አሉት ብላ ያልተናገረችበት ምክንያት ምንድን ነው? ልጅ እንዳለው ታውቃለች። እሷን ብቻ ሳይሆን ሌላ ወንድሞችም እነዚህ ልጆች እኮ የዚች የህፃን ልጅ ወንድሞች ናቸው። ሴቶች ልብ የሚባል ማፊ ዜሮ ነን።
ማሬ ወለላ ይምል ለገጧ ተጠብቂ ኢንሻአላ ለገጧ ተጠብቂ መተሽ በዚህ መተሽ አሁንም ልጅን ጥሎ ቢሄድ ብለሽ መተሽ እንደማትነፋረቂ ምን እርግጠኛ ነሽ? ልጆኒ ልጆቹን የአእምሮአቸውን በክለህ በዚህ እድሜያቸው ጥሩ ነገር እንዳስቡ ሳይሆን መጥፎ ነገር እንዳስቡ አረካቸው። አሁን ማስተባበያ ራሱ ምንም የሚጥም እኮ አይደለም ያልከው ነገር ንገሪልኝማ ከማለት እወዳችኋለሁ ባባዬ ማንዬ እያልክ ስሙ ራሱ እኮ ጠፍቶሃል። ስሙ ሲጠፋብህ ነው ባባዬ ብለህ ወጣኸው። ያንን ከማለት ልክ ደውለህ እወዳችኋለሁኝ ብላትላ ንገሪልኝማ፣ አነጋገርህ ራሱ ለዛው ያኔ እንትን ያለ ነገር ነው። ንገሪልኝማ እሷ ናት ነገር የምታስተላልፍልህ። አንተ ደውለህ በጣም ይቅርታ እንደ ትልቅ በዛ መተህ በተናገርክበት ሚዲያ ላይ መተህ ልጆችህን ይዘህ መተህ ጥፋተኛ እንደሆንክ መተህ ይዘህ መተህ ልጆችህን ይቅርታ ጥፋተኛ ነኝ ብሎ ይቅርታ መጠየቅ አለበት ይሄ ሰውዬ ማለት ነው። እንዲህ ከትልቅ እዚህ ደረጃ ለማድረስ ብዙ መስዋዕትን ባላገሩ አይዶል ላይ ገብተህ እንድትወዳደር ያገዘችህ ጠንካራ ሴት ናት። እዚህ ደረጃ እንድትደርስ ያደረገችው እሷ ናት። እንድትተናገረችው ከሆነ ማለት ነው ነገጧ ደግሞ መጥተህ ሌላ ነገር ልትል ትችላለህ። ከአንተ ምንም አትፈልግም፣ እሷ ከእሱ ምንም አልፈልግም አለች። ልጆችን ብቻ ጥያቄን ይመልስልኝ። ለምንድን ነው እንዳደረገው? እኔን እየጠይቁኝ ነው። ጥያቄህን ደግሞ በዚህ መልኩ አይደለም መመለስ አለብ። የማይካር ነው የአይኔ ቢሊዮኖች። አይ እኔ ብሆን ማለት እኔ ብሆን ይሄ ሰውዬ የኔ ሰውዬ እኔ ቢሆን የምሬን ነው ማቃጠል ነበር። ወንዶቹን እንደ አንድ እንትን ውስጥ አንድ ቤት ውስጥ አስገብቶ ቅጥል ነበር ማድረግ። ከምር ማቃጠል ነበር እነሱ መረ ማቃጠልም ሲያንሳቸው ነው። ልጆችህን እንዲህ በአደባባይ ልጅን ይካዳል። ሌላውን ተወስድ እንደ ልጆችን ሚስት እንኳ ተዋት። ምናልባት ዛሬ ላይ ሰው ሀገር ላይ አረብ ሀገር አርጋ ተቃጥላ ልጆቻችንን እናሳድጋለን ብላ በአረብ ሀገር እየተቃጠለ በበረሃ እየሰራች፣ አንተ ግን ለልጆች የቀረብ እንዲህ ለአዲስ አበባ ሰራለሁ ብለህ መጥተህ እዚህ በትዳር ላይ ትዳር በመመስረትህ ራሱ እኮ አንድ ክስ እንደምትቀጣ ታውቃለህ። ይሄ ለአንተ አይጠፋህም። ይሄ ራሱ ብትከሰው በደንብ ታገኘዋለች። የልጆቹን ሞራር በመስበርህ ራሱ አንድ ትልቅ እንትን ነው። ወጥተህ ይቅርታ ጠይቅ። በዚህ በስልክ ቴሌፎን ገብተህ እንትላየ እኔ ልቤ ነህ አይኔ ነህ ብሌኔ ነህ ምን ነህ ብትል ምንም የሚሰማህ ሰው የለም። አጠያየቅ አመላለስ መልስህ ራሱ ለሰዎች እንትን አይደለም። እና ይሄ ነገር በጣም ታናድዳለህ። እነዚህን የመሳሰሉ ልጆችህን አእምሯቸውን ተመረበሻቸው ትምህርታቸው እንዳይት ትምህርት ቤት መሳቂያ መሳለቂያ ስታረጋቸው በዚህ ህፃን ልጅ እድሜ የሰዎች መሳለቂያ ስታረጋቸው፣ በተለይ እናንተ አርቲስት ታዋቂ ሆናችሁ ልጅ ላላችሁ ልጅ ለልጆቻችሁ ስሜት እንትን በሉ። ለልጆቻችሁ ስሜት ጠብቁ፣ ስሜታቸውን ጠብቁላቸው። በአሁን ሰዓት ልጅ የለም፣ ትንሽ ህፃን ልጅ ብሎ አማርኛ የለም። ሁሉም ህፃን ልጅ ትልቅ ናቸው። እነሱ እዛ ሆድ ውስጥ እያሉ እውቀት አውቀው ሁሉን ነገር አውቀው የተወለዱ ነው የሚመስሉት። ወላሂ ለአዚም ህፃን የለም። ልጅ ነው ብላችሁ ልትሸውዱት አትችሉም። አንድ የሁለት ዓመት ልጅ ጥያቄ ብትጠይቁት እናንተ የማታውቁትን ጥያቄ ይመልሳል። አይደለም የእሱ ልጅ የሰባት ዓመት ምናምን ባልሳሳት የ12 ዓመት ልጅ ቀርቶ የአንድ የሁለት ዓመት ልጅ ጥያቄ ብትጠይቁት እናንተ የማታውቁትን ጥያቄ እነሱ ይመልሱላችኋል። እና ህፃን ልጅ ትምህርት በመማሪያው ለአንተ ይህን ያህል ጥያቄ ስትሰጠው እሱ ስለ ትምህርቱ ያስብ ወይስ ስለ አንተ አባትነት ያስብ? ለምንድን ነው አባቴ እንደዚህ ያደረገው ለምንድን ነው እያለ ጥያቄ በጭንቅላቱ ላይ ሲመላለስበት ምንድን ነው የሚሰማው? ውይ ግን ያቺ እነዚህን ሁለት ልጆችን እናት ቀምታ የእነዚህን የሁለት ልጆች አባት ቀምታ ወደፊት ለእሷ ልጅ ዕጣ ፈንታ ምን እንደሆነ አውቀዋለች። ግን እንደው ምን እንደምላችሁ አላውቅም። ቀጥል ነበር።
ነበር ማለት ቀጥል ቀጥል